የሚስጦታ በጣም ነው ወድክ በጣም ነው ማከብርክ በጣም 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 ነው ደግሞ ማፈቅርክ ምን ምን እንደማስብ ታውቃላችሁ አሁን ላይ እግዚአብሔርን አምላችሁ እንኳን አደለም ሀገራችን ላይ ያሉ በትዳር ላይም ሊሆን ይችላል በፍቅር ላይም ያሉ ጥንዶች አይደለም ውጭ አለም በቃ በመላው አለም ያሉ ሰዎች ያሉ ጥንዶች እንደ አብርሽና ሩታ ቢሆኑ በቃ ምኞቴ ነው ከነሱ ብዙ ነገር ቢማሩ በቃ ደስ ይለኛል በእውነት ነው እና እኔ በቃ እነዚህ ልጆች በቃ ገራሚ ከቀን ወደ ቀን በቃ የሆነ እንዴት ነው እንደ ወይን ምናምን የሚል ዘፈን አለና የሆነ ምንድነው በየቀኑ እየቆየ በሄደ ቁጥር እየጣፈጠ እየጣፈጠ አደለም እና የእነሱ ፍቅር ደግሞ ልክ እንደዛ ነው በቃ እኔ በቃ ምን ልበል ቃላትም የለኝም በቃ ዛሬ ደግሞ እንዴት እንዳማረባቸው ፏ ብለው ነው የመጡት ፏ ታቃላችሁ ፏ ብልጭ ብለው በጣም የምወደውን አለባበስ ነው የለበሱት በነገራችን ላይ ይሄንን አለባበስ አብዛኛውን ጊዜ እንግዲህ አፍሪካ ሀገራቶች ወደ ኬንያ ምናምን እነሱ ሲለብሷ ያለው እንደዚህ አይነት ልብሶች በቃ ሴቶቹም ወንዶቹም ላይ ያምራል በጣም እና እኛ ሀገር ላይ እንደዚህ አይነት አለባበስ ምናልባት ወደ የት አካባቢ ልበላችሁ ጋምቤላ ምናምን ረ አይደለም የት አካባቢ ነው እንደዚህ አይነት አለባበስ አለ ብቻ የሚያምርባቸው በቃ ሲያምሩ ትክክለኛ የአፍሪካ አለባበስ ማለት ነው እና ልብሶ ሲያምርባቸው እነሱ ራሱ በጣም አምሮባቸውን የመጡት በጣም ወዶ ልብስ ነው ይሄ ስታይል ማለት ነው ይመቻችሁና ወይ እኔ ለማውራት ራሱ ከበደኝ ታቃላችሁ የእውነት እንዲ የእናንተን ፍቅር ይስጠን በቃ እግዚአብሔርን እምላችሁ እንደውም ሰሞኑን እመቤት ካሳና ነባ እየተጨቃጨቁ ነበር እኔ በህይወት የምጣላው ነገር እጭቅእጭቅ ነው በእውነት እንደዚህ በተለይ ደግሞ ሚዲያ ላይ ወጠው ባለተዳርነን የሚሉ ፍቅረኛ መሽነን የሚሉ ሰዎች ወጣው ሲጨቃጨቁ ሲናናቁ በንቀት ሲተያዩ በንቀት ሲያወሩ ሲሰዳደቡ ሳይ በጣም ነው ደም የምፈላው እግዚአብሔርን ነው ምላችሁና ሩታና አብርሽ በቃ የተለዩ ሰዎች ናቸው በቃ ምርጥ ሰዎች ናቸው ሱራ እንደውም እያለ ነበረ ነባና እሙ ከነ አብርሽ ፍቅር መማር አለባችሁ ብሏል ና ለእነሱ ብቻ ሳይሆን ለሁሉ በቃ ለመላው አለም ላይ ለሚኖሩ ሰዎች እግዚአብሔርን ትልቅ ፍቅር ነው እያስተማሩ ነው ያሉት በቃ ፍቅር የሚገላለጹበት መንገድ አንድነታቸው አብሮ ሲሆኑ በቃ ትልቅ ሀይል አለ በቃ ደስ የሚል ስለ ትዳራቸውም ስለ ጋብቻ ሁኔታቸውም መችና እንዴት እንደሚሆንም ተጠይቀዋል ብዙ ጥያቄዎች አቅርበውላቸዋል እንግዲህ እህቱና ወንድሙ ለአብርሽና ሩታ ሁለቱም ጥያቄ መልሰዋል ሩታ በቃ ለአብርሽ ፍቅሯን ትትገልጽበት የነበረው መንገድ በጣም ነው የሚያስቀን ነው እግዚአብሔርም በዚህ ፍቅር የማይቀና ሰው አለ ብዬ አላስብም እኔ በቅናት በቃ ድፍት ትልላችሁ ነው የምር በእውነት እንዲህ ነው ለካ እንዴ እሱ ራሱ በጣም አመሰግናት በቃ ከብዙ ከጨለማ ወደ ብርሃን አምጠት በጣም ነው ማፈቅርሽ በጣም ነው ሞወድሽ ብሏል ስለ ሰርግ ሁኔታቸውም እንግዲህ ብዙዎቻችን ያው ይጋቡ ይጋቡ እንላለን እኔንም ጨምሮ ግን አሁን ላይ ገና ወጣቶች ናቸው በተለይ ሮታ ገና ተማሪ ነች እሱም ገና ልጆች ናቸው ዋናው ነገር በፍቅር ተሳስበው መኖራቸው ነው ዋናው ነገር ጥሩ የፍቅር ጊዜ ማሳለፋቸው ነው ዋናው ነገር በልባቸው ልብ ለልብ መገናኘታቸው ነው እንጂ ትዳር ምናምን የሚባሉ ስቴፖች አውቀስ እያሉ ይመጣሉ በእርግጥ እንደዚህ ለየብቻ እየኖሩ የሚቀጥሉ አይደሉም ግን እምትን አለው መንገድ አለው አንድ ቀን ይጋባሉ እንግዲህ ለሱም እሷ ተማሪ ነች አሁን በገባት ደስ ላይ ነበር ግን ትምህርቷን መጨረስ አለባት እና ከአንድ አመት ከሁለት ዓመት በኋላ ትምህርቷን ትጨርሳለች ከዛ በኋላ እንግዲህ ሰርጋችን ጠብቁ ብሏል ሰርጉ ምንም የሚያስቸኩል ነገር የለም ቀለበቱም የሚያስቸኩል ነገርም አልነበረም ግን ቀለበቱ ተደርጓል ይሄም ደስ የሚል ነገር ነው ስለዚህ ጋብቻ ጋብቻ ለሚለው ቀስ ብሎ መድረስ የሚችል ነገር ነው ትዳር ደግሞ እንደምታውቁት ዝም ተብሎ ዘው ተብሎ የሚገባበት አይደለም እስከዛ እንደውም ደስ የሚል የፍቅር ጊዜያት ጣፋጭ ሆኖ ከትዳር በፊት የሚያሳልፉት ጊዜያቶች ይኖራሉ ብዬ ነው የማስበው እንደም ሰፊ ጊዜ ያላቸው በጣም ደስ ይላል እና እህቱና ወንድሙም ዛሬ የደበራቸውን ነገር ነግረውታል ሩታን ካገኘሃት በኋላ እኛን ጠለጣላ አርገህናል ለምንድን ነው ብለው ጥያቄ አቅርበው ነበረ እሱም እንግዲህ የሰጠው ምላሽ አለ እኔ እናንተን ለወደፊት ራሱ አግብቼ ልጆች ወልጄ ራሱ አንድ ቤት ከሚስቴ ጋር ብኖርም በቃ ትልቅ ሰፊ ቤት የራሴ የሆኑ እናንተንም አብሬ ነው ማኖር የምፈልገው ፍቅሬ እየጨመረ እንጂ የሚሄደው በጭራሽ አይቀንስም ለእናንተ ያለኝ ቦታ እና ለሮት ያለኝ ቦታ እየተለያየ ነው እና መቼም እናንተን ችላ ልላችሁ አልችልም ልጣላችሁ አልችልም በጣም ነው የምወዳችሁ እያለ እንግዲህ ለእነሱም ያለውን ክብር አይተናል የእውነት ይገባቸዋል ደግሞ እህቱም ውህቱ ራሱ ወይ እንዴት እንደምታምር ቆንጅ አለችው ወንድሙም በቃ ለእሱ ደስታ ሲሉ የማያረጉት ነገር የለም የማይፈነቅሉት ድንጋይ የለም እና እሱም አመስግኗቸዋል በእናንተ ነው ዛሬ ያየሁት ዛሬ ላይ ደረስኩት ብሏል እውነት ነው በእውነት እነሱ ከበስተጀርባ ሩታና አብርሽ ፊትለፊት ይታዩ እንጂ ትልቁን ድርሻ የሚወስዱት እህቶቹ ወንድሙ በተለይ እህቱ እነሱ ናቸው እንግዲህ ሁሌም ከጎኑ ያሉት ሁሌም እንዳይደብረው ደስታውን ደስታችን ነው ብለው ሲከፋው በቃ የእሱ መከፋት የሚያስከፋቸው ናቸው እና ልዩ ሰው ናቸው እሱም ወንድሙም እንዲሁም ደግሞ እህቱ ደስ ይላሉ እና ይገባቸዋል ምስጋናውንም እሱ አቅርቧል እናንተ ስላላችሁ ነው ብሏል እንግዲህ ከእናንተ ብዙ ሰዎች መማር አለባቸው ብዬ አስባለውኝ ትናንትና አንድ በጣም ተመሳች የሰራውት ቪዲዮ ነበረ እሱ ምንድን ነው ነባ እሙን ከጓደኝ እመቤትን ከጓደኞቿ ፌት ከጓደኞቹ ፊት እንዴት ሲያመነጫጭቃት እንደነበረ ሂጃ ሂጂ ምናምን ብሎ በቃ በጣም በቃ ስሜታዊ ሆኝ የነበረ ያንን ቪዲዮ የሰራውቴ ምክንያቱም አንዳንዴ ምን አለመሰላችሁ እሷ ደግሞ ምን ስትል ሰማትኝ ቪዲዮ ላይ ሂዳ ታዲያ እንደውም እንኳን ካንተ መጣ እንኳን ከአንቺ መጣ የሚባል ነገር አለ እንዴ ስለ ነው እንደ የምትኖሩት ፍቅሩን እኮ የምትኖሩት ህይወትን የምትኖሩት ሁለታችሁ ናችሁ ስለዚህ ለሰው ተብሎ አይደለም ህይወት የሚጀመረው የሚቀጠለው እና የሆነ አስቸጋሪ ነገር ቢኖር እንኳን ለሁለት ተነጋግሮ መፍታት እየተቻለ ግን እንደዚህ መሰዳደቡ በንቀት መተያየቱ በስማ በጣም ነው የሚያስጠላው ትናንት በጣም ነበር የደበረኝ ና እና አብርሽን ሳይ ደግሞ ትልቅ መጽናኛ አገኛለሁ በእውነት ነው ምላችሁ የእናንተን ፍቅር ሳይ ለእኔ ትልቅ በቃ ኔ አላቅም እናንተን በማየቴ ብቻ እናንተ ስትስቁ በማየቴ ብቻ ኔ ራሴ በቃ በጣም ደስተኛ ነኝ በእውነት ትልቅ ፍቅርን እያስተማራችሁን ነው እንደዚህም መኖር ይቻላል ከፈተና በኋላ እንግዲህ አብርሽም ሩታ ያሳልፋችሁት ነገር ቀላል አይደለም እና እኛም ተምረንበታል የሆነ ችግር ሲያጋጥመን በምን መንገድ ማለፍ እንዳለብን ቶሎ ብለን ውሳኔ መወሰን እንደሌለብን ተረጋግተን ነገን በማሰብ አስተዋያዎች መሆን እንደምንችል እኔ በራሴ ትልቅ ትምህርት ወስጃ እና ና ልላችሁ ውልላችሁ ፈልጋለሁኝ እና እኔ እንጃ ምን ልበላችሁ የዛሬው በጣም ልዩ ነው በቃ ማሂ ራሱ ደስ ስትል በቃ ቆንጅ እየሄታለች የምር እና እኔ እንጃ ብቻ ምን ልበላችሁ ለእነሱ ምንም አይነት ቃል የለኝም እስከ መጨረሻው ፍቅሩን ያብዛላችሁ አንድ ላይ ስትሆኑ ሁሌም ታምራላችሁ በቃ ሁሌም እኔ በየቀኑ በየሰዓቱ ራሱ ቪዲዮ ብትለቁ እየሰራችሁ እኔ እናንተን ማየት አይሰለቸኝም በእውነት አሉ የሉም ብዬ ሁሌ ቼክ በቃ እስከዚህ ድረስ ነው ለእናንተ ያለኝ ፍቅር እና ለማንኛውም የሰርጋችሁ ቀን ረዘም ማለ ጥሩ ነው እኔም ወደ ሀገሬ እስክገባ ይጠብቀኝ ትጠብቁኛላችሁ ስጦታውንም በደንብ አሪፍ ስጦታ ለመግዛትም ጊዜ ይኖረኛል ማለት ነው እና ሰርጉ እንዳልኳቸው የሚያስቸኩል ነገር የለም ደግሞ እናንተ ብቻ ሳይሆን የምትወስኑት የሰርጉን ፕሮግራም ቤተሰብም አለ ያንተም የእሷን ቤተሰቦች አሉ ግን አንድ ነገር መናገር የምፈልገው አሁንም ሩታን ቤተሰብ ጋር ወሰዳት ፕሊስ ጋሽዬ ጋር ማስታወቅ አለብ ለሴት ልጅ ትልቅ በቃ ትልቅ ቫሉ አለው ይሄ ነገር የሆነ ሲምፕል ነገር አድርገን እንዳታስበው ቤተሰብ ጋር መውሰድ ። አንተ ለእሷ የሚሰጣትንትን በጣም ትልቅ ነገር ነው ትልቅ ትርጉም አለው ለሴት ልጅና አንተ ወደሃ ታምነህበት ነው እንግዲህ ቤተሰብ ጋር የምታስተዋውቃት እና ያ ቦታ ለእሷ ምን ያህል ጥሩ እና በቀምት የምትጠብቀው ቀን ያ ቀን ነው ከቤተሰብ ጋር ወስዳ የምታስተዋውቃት ቀን ማለት ነው እና በሚቀጥለው ያው ከሩታ ቤተሰቦች ጋር እናት አባት ጋር አክስቷ ጋም አስተዋውቃለች ከዚህ ግን ወላጆቿ ጋር አልተዋወቅም አንተ ሚደ ብትተዋወቅ በጣም ደስ ይለኛል ደስ ይላል በቃ አንዳንዴ ምን አለመሰላችሁ ሚዲያ ላይ ተዋውቀው ሚዲያ ላይ የሚጨራርሱ አሉ ወዲያውን የሚቆም ፍቅር አለና አንዳንድ ሰዎችም ይህንን ነገር ይላሉ ረ ለድራማ ነው የተገናኙት አብርሽና ሩታ እውነት አረ ለሚዋደዱት ፍቅር ነች እውነተኛ ሚስቱ እውነተኛ ፍቅረኛው ለአምስት ዓመት አብረው የነበረች ይባላል ግን የማይሆን ነገር አታውሩ ያልተባለ ያልተጻፈ ነገር አታንብቡ እነሱ ትክክለኛ ፍቅር ላይ ናቸው ጥሩ ጊዜ እያሳለፉ ነው እንግዲህ ቀለበት አድርገዋል ከዚህ በላይ ምንም ማሳመኛ ሊሰጧቸው አይችሉም የሚጋቡበትን ቀን ተናግረዋል አመት ያርግላችሁ በፍቅር ኑሩ እና አሉባልታ አታውሩባቸው እኔ ሲከፋቸው ወይም ደግሞ ለእነሱ መጥፎ ነገር ሲባል እኔ ይደብረኛል አብርሽና ሩታ እኔ በጣም ነው ወደድኳቸው እነሱም ብቻ ሳይሆን ሁሉንም በቃ ሁሉም ምህቶቹ ወንድሙ ጓደኛው ሞቤ ሁሉም በቃ ይመቹኛል የመጨረሻ ማለት ነው እና ክፉ ነገር አትናገሯቸው መጥፎ ነገር አትመኙባቸው በቃ ጥሩ ነገር አብዛኞቹ ዘጠና ዘጠኝ ፐርሰንት በጣም የሚወዳቸው ሰው ነው ያለው ለእነሱ መልካም ኮሜንት የሚሰጥ ነው ያለው እንደናንተ አይነት ፍቅር ይስጠን በእውነት እኛ የምንመኘው ነገር ነው አፍቃሪ ከተፈቃሪው ጋር ሲገናኝ እንደዚህ ነው በእውነት አንዳንዴ አንዱ ያፈቅርና አንዱ ውስጥ ደግሞ ሌላ የሆነ ፍቅር የሌለበት ይሆናል እና ውጣ ውረዱ ብዙ ሊሆን ይችላል የእናንተ ግን ሁለታችሁም ጋር አለ፣ ሁለታችሁ ጋር አለ፣ ሁለታችሁ ጋር አለ፣ ሁለታችሁም ጋር አለ ሁለታችሁም ጋር ፍቅር አለ እና አንድ አድርጓችኋል አስተሳስሯችኋል እናንተን እንግዲህ ማየት የምፈልገው እኔ ነገሪያችኋለሁ በቀል ልጅ ወልዳችሁ ትልቅ ቤተሰብ ፋሚሊ መስረታችሁ ምናምን ነው የምናያችሁ በሚዲያ ላይ ተጀምሮ በሚዲያ ላይ የሚቆም ሳይሆን እስከ መጨረሻው ከመጨረሻው አብራችሁ በፍቅር ጸንታችሁ የልጅ ልጆችን አይታችሁ በቃ እስክትጃጁ ነጭ ሽበት እስክታወጡ አብራችሁ እንድትሆኑ እመኝላችኋለሁ የምሬ ነው አሜን ብትሉ ጥሩ ነው እኔ ከልቤ ስለሆነ የመረኳችሁ ይደርሳል ብዬ ስለማስብ ማለት ነው ብቻ አምላክ አይለያችሁ አንድ ላይ ታምራላችሁ እህቶቹም እንግዲህ ያው ጣልጣል ያረካቸው መስሏቸው ይህንን ስሞታ አቅርበዋል ግን ያው አንተ ለእነሱም ትልቅ ቦታ እንዳለ ተናግረሃል እውነት ነው አንዳንዴ ምንም ቢሆን ፍቅረኛ ምንም ቢሆን ግን ቤተሰብ ከቤተሰብ ማለት ያንን መተው አይቻልም የድሮ ፍቅርን መስጠት አለብ ምናልባት ጊዜ ላይ ይችላል ከእሷ ጋር የምታሳልፈው ጊዜ ሊኖር ይችላል ግን የነበረ ፍቅር ምናምን መቀየር የለበትም አንተም እንዳልተቀየረ ነግረሃል ተናግረሃል ጎበዝነ ሁለታችሁም ታምራላችሁ እግዚአብሔር በፍቅር ያኑራችሁ አለሁ። ውዴታና ለቤት ሰዎች ሰላማችሁ ይብዛልኝ ወዳችኋለሁ ላይክ አድርጉ